ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች በዛሬ ቪዲዮአችን የስልካችን ኢንተርኔት ወደ ኮምፒውተራችን በብሉቱዝ እንዴት ሼር አድርገን መጠቀም እንደምንችል አሁን አሳያችኋለሁ። ለዚህ ተቃሚ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የተለያዩ የቴክኖሎጂ ትምህርቶችን ያግኙ። ቀጥታ ወደ ቪዲዮአችን እንሄዳለን። መጀመሪያ ስልካችን ላይ ሞባይል ዳታና ብሉቱዝ እናበራለን። ከዛ ቀጥታ ወደ ኮምፒውተራችን በመሄድ Bluetooth device ziga right click እናደርጋለን። ከዛ add a bluetooth device ziga bluetooth device add እናደርጋለን። ፕላስ ሳይን ላይ አንዴ ክሊክ እናደርጋለን። እዚህ ጋ ብሉቱዝ ላይ አንዴ ክሊክ እናደርጋለን። ሰርች እያደረገ ነው። ወደ ስልካችን ሴቲንግ ላይ እንገባለን። connected devices ከዛ ብሉቱዝ ፔር በመሉ ላይ አንዴ ክሊክ እናደርጋለን። pair new device ወደ ኮምፒውተራችን እንመለሳለን። እንደምትመለከቱት ስልኬ መጥቷል እዚህ ጋር። ስለዚህ ስልካችን ላይ እዚህ ጋር አንዴ ክሊክ እናደርጋለን። connect እዚህ ጋር connect እናደርግና ወደ ስልካችን እንመለሳለን። እዚህ ጋር ቼክ አርገን ፔር እንላለን። እንደምትመለከቱት ስልኬ በሚገባ ከኮምፒውተር ጋር ተገናኝቷል። ደን ብለን እንወጣለን። እዚህ ጋር እንደምትመለከቱት ስልካችን ከኮምፒውተራችን ጋር ተገናኝቷል። ነገር ግን ኢንተርኔት አክሰስ የለውም። ስለዚህ ወደ ስልካችን ሴቲንግ ላይ በመግባት እናስተካክላለን። ሴቲንግ ላይ እንገባለን። ኔትወርክ ኤንድ ኢንተርኔት፣ ሆትስፖት ኤንድ ቴዘሪንግ፣ ብሉቱዝ ቴዘሪንግን ኦን እናደርጋለን። ይሄ ማለት ሼር ፖንስ ኢንተርኔት ኮኔክሽን ቫይ ብሉቱዝ። ስለዚህ በብሉቱዝ የስልካችን ኢንተርኔት ሼር እናደርጋለን ማለት ነው። አሁን ቀጥታ ወደ ኮምፒውተራችን እንሄዳለን። እዚህ ጋር ራይት ክሊክ እናደርጋለን። ከዛ ጆይን ኤ ፐርሶናል ኤሪያ ኔትወርክ። ስለዚህ ኢንተርኔቱን አክሰስ ለማድረግ እዚህ ጋር አንዴ ክሊክ እናደርጋለን። እንደምትመለከቱት ዲቫይስ እዚህ ጋር መጥቷል። ስለዚህ እዚህ ጋር ራይት ክሊክ እናደርጋለን። connect using access point እዚህ ጋር access pointው ላይ አንዴ ክሊክ እናደርጋለን። እንደምትመለከቱት ኢንተርኔት አክቲቭ ሆኗል። አሁን የስልካችን ኢንተርኔት በብሉቱዝ አማካኝነት በኮምፒውተራችን ላይ መጠቀም እንችላለን ማለት ነው። እንግዲህ ይሄ ሜቶድ የሚጠቅመን ብዙ ጊዜ የዋይፋይ ድራይቨራችን ፔል ሲሆን በብሉቱዝ መጠቀም እንችላለን ማለት ነው። አክቲቭ ሆኖ ነው የምንሰራው። በዚህ ሜካኒዝም የስልካችሁን ኢንተርኔት በብሉቱዝ ሼር አድርጋችሁ መጠቀም ትችላላችሁ። ይሄ ቪዲዮ ከተመቻችሁ ከተጠቀማችሁ ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን እንዳትረሱ። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በእያላችሁበት ቦታ ሁሉ ሰላማችሁ ይብዛ። ባባይ